ሰላም በዛሬው የፊልም ዳሳችን ለናስመለከታችሁ ወደር ነው ጂዮ ሃዛርድ የተሰኘ ፊልም ነው። ቪዲዮውም እንደሚመቻችሁ ስለማልጠራጠር ላይክ እና ሰብስክራይብ በማድረግ እስከ ቪዲዮው ፍጻሜ ድረስ አብራችሁን ቆዩ። የፊልሙ መጀመሪያ ወደ ቆንጆ ሴት ስለሚቀይር ኪኒን ማስተዋቂያ ሲሰራ እናያለን። ኪኒኑን ሴቶች ሲወስዱት አይምሮአቸውና ሆርሞናቸውን በማሻሻል የበለጠ እንደሚያሳምራቸው ማስተዋቂያው ይናገራል። በመጀመሪያው አመት ቆንጆ የሚያደርገው ኪኒን ሁሉም ቦታ ተከፋፍሎ ተሽጦ ያልቃል። የትኛውም ኪኒኑን የወሰደች ሴት ወዲያውኑ በቁመናዋና በመልኳ ለውጥ ታያለች። ነገር ግን ሁለት አመት ከሞላው በኋላ ሴቶች የጎንዮሽ ጉዳቱ እየተሰማቸው ይመጣል። አንዳንዶች አለርጂካቸው ይነሳባቸዋል። አንዳንዶች ደግሞ ጭንቅላታቸው መስራት ያቆማል። ምርምር በማድረግ ኪኒኑ የአብዛኛውን ሴቶችን አይምሮ መጉዳቱን ይደረስበታል። የፊታቸው የአይምሮ አካል እያነሰም ይመጣል። በዚህም ምክንያት ትንሽ የሚባሉትን ስራዎች ራሱ መስራት ሲከብዳቸው እናያለን። በተጨማሪ ምንም አይነት ስሜት ህመም አይሰማቸውም። መድኃኒቱ አይምሮ ላይና ሆርሞናቸው ላይ ያደረሰው ጉዳት ሳይንቲስቶች ከገመቱት በላይ ነበር። በኋላም ባለሙያዎች መድኃኒቱ ዘ ቢዩቲፉል ቫይረስ የተባለ ወረርሽኝ መፍጠሩን ይናገራሉ። ወረርሽኙም በፍጥነት ይተላለፍ ነበር። ወረርሽኙ አየር ወላድ ቢሆንም የተበከለ ሰው ሲስማችሁ ብቻ ነበር የሚይዘው። የትኛዋም በበሽታዋ የተያዘች ሴት ያገኘችውን ወንድ ሁሉ በመሳም ሙሉ ለሙሉ ወንዶችን ወደ ሴቶች ትለውጣለች። የፊልሙ መሪ ተዋናይ ኮኬ የተባለ ወጣት ሲሆን ወረርሽኙ አጠቃላይ ቻይናን በሚያዳርስበት ሰዓት ኮኬና ጓደኛው ምን ማድረግ እንዳለባቸው ይወያያሉ። ከኮኬ አባት መልእክት ይደርሳቸውና ወደ ቤቱ ሲሄዱ አንዲት ሴት ሳሎን ውስጥ ታስራ ይመለከታሉ። ልጅቷም የኮኬ ወንድም ሲሆን በወረርሽኙ ምክንያት ተቀይሮ ነበር። ልጅቷ አባትየውን ለመሳም እየሞከረች ነበር። በዚህም አባትየው ከወንበር ጋር ያስራታል። የኮኬ ጓደኛ የተበከለችው ሴት የትኛውንም የሰውነታቸውን አካል ከሳመች ወረርሽኙ እንደሚተላለፍ ይነግራቸዋል። ድንገት አባትየው ህመም ነገር ደረቱ ላይ ይሰማዋል። የኮኬ ወንድም ሳይታሰብ አባታቸውን ስሞት ነበር። አባትየው ወንበር ላይ ራሱን ይስታል። የሞተ መስሏቸው በጨርቅ እንደሸፈኑት ወዲያውኑ ወደ አንዲት ቆንጆ ሴት ይለወጣል። አዲስ የተቀየረችው ሴት ኮኬን ለመሳም ትሞክራለች። ኮኬ ግን ደስተኛ ነበር፣ ምክንያቱም ሁሌም አባቱ እንዲስሙ ይፈልግ ነበር። ጓደኛው ግን ያስቆመዋል። አባቱና ወንድሙ እንደሞቱና ከፊታቸው የተቀመጡት ሴቶች ዞምቢ መሆናቸውን ራሳቸውን ያሳምናሉ። በዚህም ጥለዋቸው ወደ ውጭ ይሮጣሉ። ወደ መኪናቸው ከመግባታቸው በፊት ግን በአንድ በተበከለች ሴት መባረር ይጀምራሉ። እንደምንም ወደ ውጪ ቢወጡም አርፍደው ነበር። ወረርሽኙ ከተማዋን በሙሉ አዳርሷል። ወደ ፖሊሶች ሄደው ለማመልከት ቢሞክሩም እነሱም ግን ተበክለው ነበር። በኋላም የስልካቸውን ኔትወርክ ይቋረጥና ለማንም መደወል አልቻሉ። ሁለቱ መንገድ ላይ በሴቶች ተከበው መሄጃ ያጣሉ። ኮኬ ሴቶቹ ቆንጆ ሴቶች እንደማያጠቁ ይገነዘባል። በዚህም አቅራቢያቸው ወዳለ ልብስ ቤት ሄደው ሴት ለመምሰል ያቅዳሉ። ዙሪያቸውን ግን በሴቶቹ ስለተከበቡ የኮኬ ጓደኛ የሴቶቹን ትኩረት ልሳብና አንተ አምልጥ ብሎ ራሱን መስዋዕት ለማድረግ ይዘጋጃል። በብዙ ሴቶች ተስሞ ከመሞት በላይ የተሻለ ሞት የለም ብሎ ይነግረዋል። እውነት ተናግራል ኮኬ። ከዚህም በተጨማሪ ፍቅረኛ ይዞ ስለማያውቅ የመሳም እድሉን የሚያገኝበት አጋጣሚ ይሆንለታል። ይህን ከተነጋገሩ በኋላ የኮኬ ጓደኛ ከተደበቀበት ይወጣና የሴቶቹን ትኩረት በሙሉ ይስበዋል። ሴቶቹ እሱን ሲስሙት ኮኬ ወደ ሞሉ በፍጥነት ይሄዳል። እንደ እድል ሆኖለት ሞሉ ሙሉ በሙሉ ባዶ ነበር። ሶፋ ላይ እረፍት ለማድረግ ይቀመጣል። ትዕይንቱም ወዲያው ከአንድ ዓመት በኋላ ይቀየራል። ኮኬ አሁንም የልብስ መሸጫ ሱቅ ውስጥ ይኖራል። ዘ ቢዩቲፉል ቫይረስ የተባለው ወረርሽኝ አጠቃላይ ቻይናን አዳርሷል። ሬዲዮ እንደሚናገረው ከሆነም የተረፉት ሰዎች በየአካባቢው ተደብቀው እንዳሉ ይናገራል። ኮኬ ሱቅ ውስጥ ብቻውን እየኖረ ይገኛል። ሜካፕና ዊግ በመልበስ ራሱን ከቀየረ በኋላ አንዳንዴ ምግብና የሚያስፈልገውን ነገር ለመሰብሰብ ይወጣል። በአንደኛው የምግብ ፍለጋው ጊዜ አንድ መኪና ውስጥ እቃዎች ፍለጋ ይገባል። ነገር ግን ከጀርባው ሴት ያገኛል። ህይወቱን ለማትረፍ በፍጥነት ይሮጣል። የተበከለች ሴት ግን ተከትለው ወደ ሱቁ ትገባለች። እቃዎቹን እየተመለከተ እንዳለ ከጀርባው ማጥቃት ትጀምራለች። ኮኬ ግን በማያውቀው ሰው ተረድቶ ይተርፋል። ከሰውየው ጋር አብራው አንድ ሴት አለች። በሚያስገርም ሁኔታ ግን አታጠቃውም። ሰውነቷ በወረርሽኙ ቢጠቃም ወደ ዞምቢ ግን አልተለወጠችም። ማለትም በሽታውን መቋቋም ትችላለች። ሰውየው ስሙ ሊዌ እንደሆነ ይነግረዋል። ልጅቷ ደግሞ ሻውኪ ትባላለች። ሊዌ በህይወት ከተረፉት ቡድን ውስጥ አባል ነው። ሌላ የተረፉ ሰዎችን እየፈለገ ነበር ያገኘው። በጉዞውም መሃል ሻውኪን አግኝቷት አትርፏታል። ቻይና ውስጥ ብቸኛዋ በሽቷን የተቋቋመች ሴት ስትሆን ዘታወር ወደ ተባለ ቦታ እየወሰዳት ይገኛል። እዛም የተወሰኑ ሳይንቲስቶች ለቫይረሱ የሚሆን መድኃኒት እየፈለጉ ይገኛሉ።
ሻውኪን በሽታውን ልታስቆም የምትችል ብቸኛዋ ሴት ነች። ሊዌ የሚቆዩበት ቦታ ደህንነቱ የተጠበቀ ስለሆነ ኩኬ ወደ ቦታው ቢሄድ የተሻለ እንደሆነ ይነግረዋል። ሶስቱ በቀጣይ ወደ መኪና ማቆሚያቸው ይሄዳሉ። እዛም ኩኬ መኪናውን ከአንድ ዓመት በፊት አቁሞት ነበር። ለማስነሳት ሲሞክር ሊዌ ደግሞ የተበከሉት ከመጡ መጠበቅ ይጀምራል። በስተመጨረሻ መኪናው ይነሳና ወደ ካምፑ ጉዟቸውን ይጀምራሉ። እነሱ ሳያውቁት ግን እንደ ሴት የለበሰ አንድ ወንድ ከኋላቸው መከተል ይጀምራል። ሰውየውም ከራይቫል ካምፕ ሰላይ ነበር። እነሱም የሰዎችን እቃዎችና ምግቦች መስረቅ ነበር ስራቸው። ወደ ቦታው ሲደርሱ ሊዌ ሻውኪን ወንዶቹ እንዳይጨናነቁ ማስክ ያስደርጋታል። ሰው የማትጎዳ ብትሆንም ቫይረሱ ሰውነቷ ውስጥ ይገኛል፣ ማለትም ሳሟ ገዳይ ነበር። ኮኬ ከሊዌ ጋር ብቻቸውን ሲሆኑ ማስኩን በራሷ መክፈት እንድትችል ያስተካክልላታል። ሁለቱ በቀጣይ የምርመራ አካላቶቹን ያገኟቸዋል። አካላቶቹ በጣም ኃይለኛ ሲሆኑ እቃዎች ለመሰብሰብ ወደ ከተማ የሚላኩት እነሱ ነበሩ። መሪያቸውም ሊዌ ሲሆን አሁን እንደ ሴት ለብሷል። ሻውኪን ወደ ታወሩ ለመውሰድ አቅደዋል። ኮኬንም በሰላም ካምፕ ውስጥ እንዲጠብቃቸው ይነግረዋል። ሻውኪ ከምርመራ አካላቶቹ ጋር በመሆን አቅራቢያቸው ወዳለ ሱፐርማርኬት ለጉዟቸው የሚሆኑ እቃዎች ለመሰብሰብ ይገባሉ። ወደ ካምፑ ስንመለስ ኮኬ የራይቫሎቹን ሰላይ ስለ ሻውኪ መረጃ ሲሰጥ ያገኘዋል። ሻውኪና አባላቶቹ ችግር ላይ እንደሆኑ ይሰማውና ሊያተርፋቸው ይሄዳል። ይህ በእንዲህ እንዳለ የምርመራው ቡድንና ሻውኪ በራይቫል ቡድኖች መጠቃት ይጀምራሉ። ሻውኪን ቢያግቷትም ስናይፐር የያዘው የምርመራ ቡድኑ አባል ይተኩስባቸውና ተኩስ መለዋወጥ ይጀምራሉ። ኮኬ በትክክለኛው ሰዓት ይመጣና ሻውኪን ሰላም ወደሆነ ቦታ ያመጣታል። ተኩሱ በጣም እየተጋጋለ ሲመጣ አብዛኛውን የምርመራ ቡድኑ ይሞታሉ። ብቸኛ የተረፉትም ኮኬ፣ ሊዌና ሻውኪ ነበሩ። ከአካባቢው ከማምለጣቸው በፊት ግን የራይቫል ቡድኖቹ ይዟቸውና መሪያቸው ሻውኪን ማስክ እንድታደርግ ያስገድዳታል። ለራሱ ጥቅምም ሊጠቀምባት ይወስናል። ሀሳባቸው ግን በቀላሉ ማስኩን ስትፈተው ይሰናከልባቸዋል። ኮኬ ቅድም ማስኩን ማስተካከሉ በቀላሉ እንድታወልቆ ጠቅሟታል። በቀጣይ መሪውን ትስመዋለች። መሬት ላይ ወድቆ ወደ ሴትነት እየተቀየረ እንዳለ ግብረ አበሮቹ እነሱን በበሽታው እንዳይያዙ ፈርተው ያመልጣል። ሶስቱ በቀጣይ ወደ መኪናቸው ይሄዳሉ። ነገር ግን በተበከሉ ሴቶች መኪናቸው ተከቧል። ሊዌ አሁንም እንደ ሴትነት ስለለበሰ ዞር ሊያደርጋቸው በፈቃደኝነት ይሄዳል። ሁሉንም ከገደላቸው በኋላ ሶስቱ መንገዳቸውን ይቀጥላሉ። ለትንሽ ደቂቃዎች ከነዱ በኋላ ግን ሊዌ በሴቶቹ ስለተሳመ እንዲያወርዱት ይጠይቃቸዋል። ኮኬ ሻውኪን ወደ ታወሩ እንደሚወስዳት ቃል ይገባለትና ሊዌን ይሰናበቱታል። ማታ ላይ ሁለቱ ጭር ያለ መንገድ ላይ ለማረፍ ይቀመጣሉ። እሳቱ አጠገብ ተቀምጠው መጠጣት ሲጀምሩ ሻውኬ ከአንድ ዓመት በፊት ስለተገደለው እጮኛዋ ማውራት ትጀምራለች። የተገደለውም ቫይረሱ መጀመሪያ መሰራጨት ሲጀምር ነበር። እንደተበከለች ስላላወቀች ሳታስበው ስለሳመችው ነበር። ኮኬም ያጽናናትና እጇን ይስማታል። ኩኬ ህይወቱን አይፈልገውም መሰለኝ። በቀጣዩ ቀን ታወሩ ጋር ይደርሳሉ። ማንንም ሳያየው ሲቀሩ ግን ግራ መጋባት ይጀምራሉ። ታወሩ በተበከሉ ሴቶች እንደተጠቃ ይገምታሉ። አሁን ምን ማድረግ እንዳለባቸው ማሰብ ሲጀምሩ የተበከሉ ሴቶች እነሱን ማጥቃት ይጀምራሉ። እንደ ድንገት ግን ፋብሪካ ውስጥ በነበሩ ወንዶች ሊያተርፏቸው ቻሉ። ታወሩ የድሮ ፋብሪካ ሲሆን የተወሰኑ ወታደሮችና ሳይንቲስቶች መድኃኒቱን ለማግኘት ተሰብስበዋል። የታወሩ መሪ ሻውቼንግ ይቀበላቸውና ለቀኝ እጁ ለሆነው ቢግ ፒ ያስተዋውቃቸዋል። ለተሻለ ምርምር የሻውኪን የደም ናሙና ይወስዳሉ። ወደ ክፍሏም ረፍት ለማድረግ ትገባለች። ሻውቼንግ ደግሞ ኮኬንን አካባቢውን ያስጎበኘዋል። በመጀመሪያ ወደ ላብራቶሪው ሁ ወደ ተባለ ዶክተር የደም ናሙና እያየ እንዳለ ያስጎበኘዋል። ዶክተር ሁ መጠጥ ጠጪ ሲሆን ነገሮችን የመርሳት ችግር አለበት። ካሉት የምርምር ባለሙያዎች ግን ጎበዙ እሱ ነበር። ኮኬ በቀጣይ የተበከሉት ሴቶች የሚቀመጡበት ቦታ ይወስደዋል። ከተቋሙ በጣም የሚያስገርመው ነገር ግን ጨቅላ ህጻናት የሚቆዩበት ክፍል ነበር። ሻውቼንግ ጨቅላዎቹ በቅርቡ አድኗቸው እንደሆነ ይነግረዋል። በዚህም ኮኬ ብዙም አያስብበትም። ማታ ላይ ሁሉም ሰው ራት ለመብላት ይሰባሰባሉ። ዶክተር ሁ በድንገት ይነሳና መድኃኒቱን ለመስራት ከሻውኪ አይምሮ ኬሚካል መውሰድ እንዳለባቸው ይናገራል። ሲወስዱት ግን በመሃል እንደምትሞትም ይናገራል። እንደዚህም ተደርጎ ግን መድኃኒቱ ትንሽ ሰው ብቻ ነበር ማትረፍ የሚችለው። ኮኬ ወደ ሻውቼንግ ግራ በመጋባት ይመለከተዋል። እሱም እጁ እንዳለበት ወዲያው ይሰማዋል። ሻውቼንግ በፍጥነት ይገፈትረውና ሻውኪንን ይዟት ይሮጣል። ሻውቼንግ ቢግፒና ወታደሮቹን መከተል ይጀምራሉ። ሻውኪና ኮኬ በድንገት አንድ ክፍል ውስጥ ይገቡና ያልተበከሉ ሴቶች ውስጡ ያገኛሉ። እውነታውም ሻውኪ ብቸኛዋ ያልተቀየረችው ሴት አልነበረች። የተሻለ ነገር ከማጣራታቸው በፊት ግን ቢግፒ ኮኬንን መቶት ራሱን ያስተዋል። ወደ ራሱ ሲመለስ በሽታውን መቋቋም የሚችሉት ሴቶች ዘዊዝደም ስፒሺስ እንደሚባሉ ይነገረዋል። ብርቅዬ የሆነ ኬሚካል ጭንቅላታቸው ውስጥ ይገኛል። ይህም ኬሚካል መድኃኒቱን ለመስራት ይጠቅማቸዋል። ሻውቼንግ ቫይረሱን ለማጥናት ሊጠቀምባቸውም ይፈልጋል።
በዚህም መዳኒቱን ሰርተው ወረርሽኙን ማስቆም ይፈልጋሉ። ሐሳቡ ጥሩ ቢሆንም ዋስትና ለሌለው ነገር ሴቶቹን ለመግደል አስቧል። ከዚህም በላይ ሴቶቹን በግድ ከወታደሮቹ ጋር ግንኙነት እንዲያደርጉ ያስገድዳቸውና ቀደም ያየናቸውን ልጆች እንዲወልዱ ያደርጓቸዋል። ሴቶቹ ሲሞቱ ልጆቹን መዳኒቱን ሊሰሩባቸው አቅዷል። ምክንያቱም እነሱም የሴቶቹ ዘር ነበረባቸው። ኮኬም ለሻውቼንግ በእቅዱ እንደሚስማማ ይነግረዋል። ይህም የሰው ልጅ እንዳይጠፋ ብሎ ነበር። አንዴ ግን ከሻውቺ ጋር ለመጨረሻ ጊዜ እንዲያገናኙ ይጠይቀዋል። ከተገናኙ በኋላ ሻውቼንግን ለማገዝ ስላሰበው ዓላማ ይነግራታል። ሻውኪም በሐዘን ትመለከተዋለች። ከመሄዱ በፊት ግን ኮኬ ለሻውቼንግ ሴቶቹ ማስኩን እንዲያስደርጋቸው ይነግረዋል። ሻውኪም የተሰጣት ፍንጭ ገባትና ለሌሎቹ ሴቶች ማስኩን በራሳቸው እንዴት ማውለቅ እንደሚችሉ ታስረዳቸዋለች። በቀጣዩ ቀን ሴቶቹ ቆንጆ ልብስ እንዲለብሱ ይደረጉና ወደ ቀዶ ሕክምና ክፍሉ ይወሰዳሉ። በድብቅ ኮኬ ያስተካከለውን ማስክ እንዲያደርጉ ይደረጋሉ። ቀዶ ሕክምናው ሲጀመር ማስኩን ያውልቁትና እያንዳንዱን ዶክተሮች በመሳም ይበክሏቸዋል። ይህ በእንዲህ እንዳለ ኮኬ የተበከሉት ሴቶች ወደ ታሰሩበት ቦታ ይሄድና ወታደሮቹን እንዲያጠቁ ይፈታቸዋል። እቅዳቸውም ተሳክቶ በስተመጨረሻ ሴቶቹ ነጻ ይሆናሉ። ልጆቻቸውንም ይይዙና ከፋብሪካው መራቅ ይጀምራሉ። ኮኬ ደግሞ ስለ ታውሩ መጥፎነት ቻይና ውስጥ ለተረፉት ሰዎች በሙሉ በሬዲዮ ለመናገር ይቀራል። ድንገት ግን በሻውቼንግ ይጠቃና ሁለቱ ድብድብ ውስጥ ይገባሉ። ሻውቼንግ ሊገለው ይዘጋጃል። ሻውኪ በትክክለኛው ሰዓት ትመጣና ኮኬን ታተርፈዋለች። ነገር ግን በግፊያቸው መሃል ሻውኪ ተወቅታ ነበር። በስተመጨረሻ ሻውኪና ኮኬ የታወሩን እውነታ ለተረፉት ሰዎች በሬዲዮ በኩል ያውጃሉ። ሻውኪ በምንም ሁኔታ ከጉዳቷ በህይወት እንደማትተርፍ ያውቃሉ። ኮኬ ግን ብቻዋን እንድትሞት አይፈቅድላትም ነበር። በስተመጨረሻ ሁለቱ የተለያየ ገመድ ያገናኙና ተቋሙን በማጋየት ራሳቸውን መስዋዕት ለማድረግ ይወስናሉ። ውጪ ላይ የተረፉት ሴቶች አጠቃላይ ህንፃው ሲወድም ከልጆቻቸው ጋር ሆኖ ይመለከታሉ። ሴቶቹ ከዶክተሮቹ በተመለከቱት እውቀት ዓለምን ለማዳን መራመድ ሲጀምሩ ፊልሙ ያበቃል። በቀጣይ ቪዲዮ እስክንገናኝ ድረስ